ጎበዝ ልጅ በቃ መጣለሁ አንድ ቀን እሺ ደህና ነኝ እመጣለሁ እሺ ነው ይላል በቃ ጎበዝ ልጅ እሺ ደህና ነው ልጅ ቻው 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 ጎበዝ አዳማ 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 በጣም ውበት ጨምራለች። በጣም ለናፈቃችሁ ናዝሬቶች ወይ አዳማ አዳማ በጣም አሁን በጣም እየተሻሻለች አለች። የኮንፈረንስ ከተማ ሆናለች። በጣም አሁን እዚህ አካባቢ ቅድስተ ማርያም ቅድስተ ማርያም ቅድስተ ማርያም እቹትና አዳማ ቅድስተ ማርያም እቺ ቅድስተ ማርያም ነች። ቅድስተ ማርያም አዳማ ቅድስተ ማርያም ነች። እቺ የምትመለከቷት እንደዚህ ትመስላለች። ኮንፈረንስ አለ ይላል። ታላቅ መንፈሳዊ ጉባኤ በውሳና ምናምን ይላል እዛ ጋ። ያ እንደምታቁት ቄጠማ የሚሸጡ አሉ። አዳማ በጣም አሻሽሏታል። በጣም ደስ የምትል ከተማ እየሆነች ነው። ጥሩ ነገር አላት በአሁን ሰዓት። መስተዳድሮቹም ደህና ናቸው ይመስለኛል አሁን ሰዓቸው እና ጥሩ ነው። ከተማ ሞቅ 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 ያለች ከተማ ሆናለች። በጣም የኮንፈረንስ ከተማ ነው። በጣም ስብሰባ ይበዛባታል። ሆቴሎች አሏት። ቆንጆ ቆንጆ መኝታ ክፍሎች አሏት። ለመዝናኛ ምቹ የሆነች ከተማ ናት። ናኑና ተዝናኑ። በከተማችን ዳስፎራ ካላችሁ ወደ አዳማ ሳትመጡ እንዳትመለሱ። በጣም ነው የምትወዷት። ሆቴሎቹ አብሶ በጣም ስታንዳርዳቸውን የጠበቁ ሆቴሎች አሉ። ቅዱስ ገብርኤል ለሀገራችሁ ያብቃችሁ። አዎ፣ ስለዚህ አዳማ ከተማ
ኢንተርኔቷ በጣም ደካማ ነች። መኮንኖች ተዘግቷል መሰለኝ ሆቴሉ አለ። አዎ አለ አሉኝ። ይሄ መብራት ኃይል ይባላል። አሁን መብራት ኃይል ነው። በጣም ክራውድድ ነው። ታክሲ በጣም በዝቷል። መንገድ ተጨማሪ ያስፈልጋል። እግረኛና ባጃጅ በቃ እንደምታውት ይውላችሁ ግርግሩ። ልክ የድሮ ድሬዳዋ ከተማ ሆናለች፣ የንግድ ማዕከል ሆናለች። በጣም ይሄ 15 ቀበሌ አካባቢ የሚባለው በ18 እና በ15 ሊያ ኬክ ቤት የሚባለው አንደኛ መንገድ አካባቢ ነው። በጣም ከተማ በአብሶ ዛፎች ጥሩ ሆነዋል፣ እያደጉ ነው። በቃ ጥሩ የመዝናኛ ከተማ ሆናለች። ዳስፎራ ከመጣችሁ እዚህ ከተማ ሳትመጡ ብትመለሱ ፑ ታዘብኳችሁ። ከተማ በጣም አብሶ የምታገኘው አብሶ የፍየል ስጋዎች በጣም በአዲስ መልክ ነው። ድሮ በሬ ስጋ ነበር፣ አሁን የፍየል በጣም ከተማውን ወስዷል። ሰላም ለኢትዮጵያ አንቲ አቃጣሪ። አሁን ፖለቲካ አይደለም እያወራሁት ያለሁት። አዳማ የት ነው? ወለጋ ነው? ናዝሬት ነው? እንጮሮር ነው? እንጮሮር ትባላለች እቺ ከተማ። አዳማ ማለት ነውር አርጎሻል እንዴ? አዳማ ስንል ኮርተንበት ነው። አዳማ ምን ነው? ናዝሬት ምንላታለን? አዳማ ምንላታለን? ቶሎሳን ቅጤሳ እንላለን፣ እርግጤን ጨጨብሳ እንለዋለን። ምን ችግር አለው? ፖለቲካ ታረጉታላችሁ ሁሉንም ነገር። የሆነ ኮቶት ዳያስፖራ ኮቶት ነው። አንዳንድ ጊዜ ሳስባችሁ እዚህ ያለ ህዝብ እንዴት ምስኪን መሰላችሁ። አብሮ ነው የሚበላው፣ አብሮ ነው የሚጠጣው። አይሰማንም፣ እኛውን እንዛ የምንደቆደቀው እዚህ። አብሮ ሰው አብሮ ነው የሚበላው። ምንም እኔ ራሴ አፈርኩኝ። እንዲህ አብሮ የሚኖር ህዝብ ነው እኛ የምናባላው ብዬ አፈርኩ። ለራሴ እያፈርኩ ነው ስመለስ፣ በጣም ነው የማፍረው። እዚህ ሰው ይቆርጠዋል፣ ጥሬ ስጋውን ይቅመዋል፣ በለጬውን አብሮ ይደንሳል ማታ። በቃ ምንም እኛንን ፌስቡክ ላይ የምናባላቸውና ምድረ በቀቀናም እናንተ ናችሁ የምታስቸግሩት፣ በቀቀን እዛ ውጭ ያላችሁ። ይህም ፌስቡክ እግዚአብሔር ቢዘጋልን ኢትዮጵያ ሰላም ትሆንልናለች። አንባላም እኛ። ይህ ገብርኤል አካባቢ ነው። ገብርኤል ትገባልኛለ። ገብርኤል በጣም የሚናፍቁት ሰዎች አሉ። እና ምድረ እንኩቶ እስኪ ሰላም አርጉት ለሀገሪቷ። ሀገሪቷ በጣም ደስ የሚል ህዝብ ነው የሚኖርባት። ግማሹ ምስኪን ነው፣ ግማሹ ሀብታም ነው፣ ግማሹ ጥሬ ስራ ይቆርጣል፣ ግማሹ መንገድ ላይ ቁጭ ብሎ ሰው ይቆጥራል። እንደዚህ ነው የኢትዮጵያ ኑሮ። ግማሹ ጥሬ ስጋ ሲቆርጥ፣ ግማሹ ደግሞ እሺ ከተማን እያስተዋወቅኩ ነው። ከውጭ ነው የመጣሁት። ከተማ እያስተዋወቅኩላችሁ ነው። እንደ ከተማና አዳማ ከተማ አካሚ ፈያራቲ ፈያራ አንድ ወር ነኝ። አዎ እንገናኛለን። እሺ ሶ ቤስት የኔ ጓደኛ ነው። በደንብ እየሰራ ነው። ፖሊስ ነው። በደንብ ነው። የጥንቴ ጓደኛዬ ነው። ብዙዎቹን ፖሊሶች አግኝቻቸዋለሁ።